ባለፉት 23 ዓመታት ኢትዮጵያ ካፈራቻቸው ምርጥ ሐቀኛና ቆራጥ መሪ እንደነበሩ በርካቶች መሰክራሉ። ከ45 ዓመታት በፊት በምዕራብ ወለጋ ቢሉ ቦሻ ወረዳ ካባታቸው አቶ አቶምሳ ሚጃና ከናታቸው ወይዘሮ አየለሽ ብሩ አብራክ የተፈጠሩት አቶ አለማየሁ አቶምሳ። አቶ አለማየሁ አቶምሳ አሁን ከኛ ጋር ባይሆኑም በሰሩት መልካም ሥራ ግን ሕያው ሆነው ሲታወሱ ይኖራሉ። ደከመኝ ሰለቸኝ ሳይሉ የጸረ ሙስና ትግሉን በማጧጧፍና በሁለንተናዊ መልኩ አገራቸው ከፍ እንድትል ሌት ተቀን ሲሰሩ የካቲት 27 ቀን 2006 ዓመተ ምህረት ሕይወታቸው ያለፈው ታጋይ አለማየሁ ጨቋኙን የደርግ ሥርዓት ለመጣል በ1981 ዓመተ ምህረት ከሌሎች የትግል አጋሮቻቸው ጋር በመሆን ታሪክ የማይሽረው ትግል ካደረጉና አንቱ ከተባሉ የቁርጥ ቀን የኦህዴድ ታጋዮች አንዱ ነበሩ። በ1998 ዓመተ ምህረት በሲቪል ሰርቪስ ዩኒቨርሲቲ በሕግ ትምህርት የመጀመሪያ ዲግሪያቸውን፣ በ2002 ዓመተ ምህረት ደግሞ ከቤጂንግ ዩኒቨርሲቲ በሕዝብ አስተዳደር ሁለተኛ ዲግሪያቸውን ያገኙ በሳልና አርቆ አሳቢ መሪ ነበሩ። የጽናት ተምሳሌቱ ላመኑበት ጉዳይ ወደ ኋላ የማያፈገፍጉት አቶ አለማየሁ በሕይወት በነበሩበት ወቅት ምን አይነት ስብና እንደነበራቸው ማየቱ ጠቃሚ ነው። ታጋይ አለማየሁ ዋነኛው መገለጫና ልዩ ባህሪ ተደርጎ መወሰድ ያለበት አንድን ነገር አምኖ ለመቀበል ጊዜ ወስዶ አስቦ አመዛዝኖ አቋም መውሰድ፣ አቋም ከወሰደ በኋላ ደግሞ እምነቱ ማድረግ፣ እምነቱ የሆነውን ነገር ደግሞ በቃል ብቻ ሳይሆን በተግባር ማሳየት፣ ቸኩሎ ስሜታዊ ሆኖ አቋም የማይወስድ ስብዕና ያለው ሰው ነው። ዶሮ ማጆሉ ማሩማ ካሴ ቤተሰብ ሰዓትን ስቴ ነማላቲን ጆሌት ኮቦሎ ለገለም ቤኩ። አቶ አለማየሁ ከልጅነት እድሜያቸው ጀምሮ ከቤተሰቡም ሆነ ከሌሎች ሰዎች ጋር ተጣልተው አያውቅም። እንደ ልጅ ከኛ ጋር ከመጫወት ይልቅ ስለ ትምህርቱ ነበር የሚያስበው። እኛ እኮ ከልጆች ጋር ስንጣላ ታናሻችን ሆኖ እንደ ታላቅ ነበር የሚያስታርቀን። የወጣትነት እድሜያቸውን እንኳን በትግል ውስጥ ያሳለፉ ደከመኝ ሰለቸኝ ሳይሉ አሁን እንኳን በታመሙበት ወቅት ላይ ያው ለስራው ብለው እረፍት ያላረጉና በጣም ደግ ለክልሉ ጥሩ ለውጥ ያመጡ ነበሩ። እኔ እስከማውቃቸው ድረስ ከምንም በላይ እኔ በቅርበት አውቃቸዋለሁና አቶ አለማየሁ ለሁሉ ሰው አክባሪ፣ እንደ ባለ ስልጣን አለኝ ብለው በስልጣናቸው የሚኮሩ ሳይሆኑ ማንኛውም በእድሜ እንኳን ትንሽ የሆነ ሰው በቢሮቸው በገባ ሰዓት ከመቀመጫቸው ብድግ ብለው እንግዳ መቀበያ ጋር አብረው ቁጭ ብለው የሚያናግሩ፣ ትህትና ያላቸው፣ ፍቅር ያላቸው፣ ለማንኛውም ሰው አክብሮት የሚሰጡ ትሁት አስተዳዳሪ ናቸው ማለት ይቻላል። አቶ አለማየሁ የልማት ሰው ናቸው። አቶ አለማየሁ አርቀው የሚያስቡ ናቸው። አቶ አለማየሁ ውሳኔን በእለቱ አጥንተው የሚወስኑ ሰው ናቸው። አቶ አለማየሁ ለልማት ያላቸው ፍላጎት በጣም ሰፊ እንደመሆኑ መጠን ውሳኔዎች ውሎ ሳያድሩ ተግባራዊ የሚያደርጉ ሰው ናቸው። እንግዲህ አለማየሁ በጣም ተጫዋች ሰውም ነበር። ስትቀርቦ በጣም የሚጫወት አንዳንድ ቀልድ እያመጣ ሰውንም ያስቃል። በጣም ስትቀርቦ በጣም ትሁትና በጣም ጥሩ ሰው ነበርና አሁን ዝም ብለን ስናስበው በጣም ልባችንን የሚነኩ ብዙ ነገሮች እንዳሉ ማስታወስና ማየት ይቻላል። በ45 ዓመት የሕይወት ዘመናቸው በሐቅና በቅንነት ሕዝብን ሲያገለግሉ የነበሩት አንጸባራቂው ኮከብ አቶ አለማየሁ
በትውልድ ቀያቸውና በክልል የተለያዩ ቦታዎች በየደረጃው ባሉት የስልጣን እርከኖች አገራቸውን በቆራጥነት አገልግለዋል። በተለይ ከ1998 እስከ 2002 ዓ ም ድረስ የኢትዮጵያ ሬዲዮና ቴሌቪዥን ስራ አስኪያጅና የኦሮሚያ ክልል መንግሥት ኮሚኒኬሽን ቢሮ ኃላፊ፣ ከነሐሴ 2002 ዓ ም ጀምሮ ደግሞ የኦህዴድ ሊቀመንበር፣ እንዲሁም ከመስከረም 2003 ዓ ም ጀምሮ ደግሞ የኦሮሚያ ክልል ርዕሰ መስተዳድር በመሆን ተጨባጭ ለውጥ አምጥተዋል። እሳቸው ያው ክራይ ሰብሳቢዎችን ተታግለዋል፣ መሬትን ለህዝብ መልሰዋል። ያው በጣም ጥሩ ስራ ሰርቷል። ለውጥ በጣም ጥሩ ለውጥ አለው። በልማትም በሁሉም ነገር በጣም ጥሩ ለውጥ አሳይቷል። የእሳቸው ስልጣን ላይ በነበሩበት ጊዜ ያደረጉልንን በገጠር አካባቢ በቀበሌ ገጠር አካባቢ ብዙ ስራዎች ነው ያስተምሩን ያለ በቡድን እያደራጁን፣ በቀበሌ እያደራጁን፣ በዞን እያደራጁን፣ በየወረዳ ላይ እያደራጁን፣ በየወሩና በየአመታቱ እያስተምሩን ስለ ልማት ጉዳይ፣ ስለ ትምህርት ጉዳይ፣ ስለ ጤንነት ጉዳይ ያስተምሩን ስለነበሩ ቆራጥ መሪያችን ስለሆነ ትልቅ አዘን ተሰምቶብኝ ነው እዚህ ድረስ ለማምጣት የቻልኩት። የኦሮሞ ህዝብ ራስ እድል በራስ የመወሰን እንዲረጋገጥ፣ ህዝቡ የመብቱ ባለቤት እንዲሆን፣ ጠንካራ መሰረት ያለው የህዝቦች አንድነት እንዲመሰረት እንዲገነባ እንደ አንድ መሪና እንደ አንድ ታጋይ በየትኛውም መድረኮች ውስጥ ሲታገል የነበረ መሆኑ ነው። እንግዲህ ለኦሮሞ ህዝብ ይሄ ምን ፋይዳ አለው? በጣም ግልጽ ነው። በጣም በከፍተኛ ደረጃ የሚደነቁ ስራዎች አሉት። ሙስናን በመዋጋት ብልሹ አሰራርን በመዋጋት በከፍተኛ ደረጃ ትክክለኛ የሆነ በሆነ መንገድ ህገ መንግስቱ በኦሮሚያ ዙሪያ ህገ መንግስቱ ስራ ላይ እንዲውልና ህብረተሰቡ ትክክለኛ አገልግሎት እንዲያገኝ ከፍተኛ አስተዋጽኦ ያደረገ ግለሰብ ነው። ታላቅ የህዝብ ወገናዊነትና ተቀባይነት የነበራቸው ደከመኝ ሰለቸኝ ሳይሉ ወገኖቻቸውን ያገለገሉ ምርጡ ታጋይ አቶ አለማየሁ ባለፉት 2 ዓመታት ያጋጠማቸው ህመም በመጋፈጥ ጭምር የህዝብ አገልጋይነታቸውን ዳግም አረጋግጠው ነበር። አቶ አለማየሁ የካቲት ወር አጋማሽ ስልጣናቸውን በፈቃዳቸው የለቀቁ ሲሆን፣ የሐቀኛው ህልፈት ሲሰማ ግን ለመላው የአገራችን ህዝቦች ሐዘኑን መሪር ያደርገዋል። አሁን ፋና ወዩ ኮከብ ተሰውሯል። መልካም ተግባሩ ግን ከኛ ጋር አለ። ዋናው ጉዳይ መልካም ተግባራትን እንዴት ማስቀጠል ይቻላል የሚል ይሆናል። እሳቸው ሰርተው አልፈዋል ከዚህ ዓለም። ቀሪዎቹ እኛ ነን። እኛ ደግሞ ወጣቶቹም ሆነ ሁሉም ሃይማኖት ተቋም እሳቸው የበጠኑትን ውጥን ከግብ ለማድረስ ልንሮጥና በጸሎትም ያህል ፈጣሪ ልንጠይቅ ያስፈልጋል። መላ የኢትዮጵያ የኢህአዴግ መሪ ድርጅትና አባላቱ፣ መላው የኢትዮጵያ ህዝቦች የጓድን አለማየሁ አቶምሳ ፈለግ በመከተል እያንዳንዱ የጸረ ክራይ ሰብሳቢነት ትግሉ አቀጣጥሎ መቀጠል አለበት የሚል ሀሳብ አለኝ። እና አቶ አለማየሁ ለብዙዎቻችን ትልቅ አርያ የነበሩ ሰው ናቸውና ከእሳቸው ያገኘናቸውን ተሞክሮች ይዘን የምንቀጥልባቸው ብዙ ብዙ ጠንካራ ጎኖቻቸውን እየወሰድናቸው ነው ያሉት። ለኦሮሞ ህዝብም ይሁን ለመላው የሀገራችን ህዝቦች ህዳሴ ይታገልለት የነበረው ዓላማ ፍቱን መሆኑን ያለ ረፍት እስከተቻለው ድረስ ተጉዞ አረጋግጦ አልፏል። ይህ የትግል ተሞክሮው ለጓዶቹ ሁሉ እና ለተተኪው ወጣቱ ትውልድ መልካም አርአያ ሆኖ እንደሚዘልቅ ምንም ጥርጥር የለውም። አንድ ምርጥ ጽኑና ለዓላማው ታማኝ የሆነ ታጋይ ሲለየን የሚሰማን ጥልቅ ሀዘን ያለ ቢሆንም በድርጅታችን ታሪክና ባህል እንደምናውቀው ምርጦቹ ታጋዮችን በመስዋዕት ሲለዩን ያፈሯቸው በአስር ሺዎችና በመቶ ሺዎች የሚቆጠሩ ተከታይ ታጋዮች ያሉ በመሆኑ መስዋዕቱ ለቁጭትና ለላቀ ትግል የሚያነሳሳን በመሆኑ በዚሁ እንኮራለን። የቢሎ ቦሻ ልጅ የጽናት ተምሳሌቱና
አንጸባራቂው ኮከብ አሁን አርፏል። ዳግም ላይ መለስ አሸልቧል። ከኛም ተለይቷል። መልካም ተግባሩ ግን ሄው ነውና ምንጊዜም ሲታወስ ይኖራል። የጽናት ተምሳሌት የሆነውን ጀግና አቶ አለማየሁን ከዚህ በኋላ አትቀስቅሱት። ትንሽ አረፍ ይበል። ለሐቀኛው ነፍስ ይማር። ለቤተሰቦቻቸውና ለትግል አጋሮቻቸው ደግሞ መጽናናትን በመመኘት ተሰናበትን።